Thank you.
ለማረጋገጥ እንደምንቀመጥ ቃል ገባል። የመመኘትን ጠንነት ጤንነት ለመጠበቅ የግል ምቾትን መስዋዕትነት በማድረግ የእርዳታ ጥሪን በአዎንታ ለመመለስ ቃል ገባል። እውቀቴን ሰዎችን ለመጉዳት ላላውል የሥነ ምግባርና የሕግ መርሆችን ለመተግበር ቃል ገባል። ሙያዬን ለምሹ ሁሉ በቅንነት ለማገልገል ሕይወቴን ይሰጣል። በቅንነት ለማገልገል ሕይወቴን ይሰጣል። ይህን ቃል ስገባ ህብረተሰቡ በእኔ ላይ የሚኖረውን አመኔታ በመገንዘብና በሙሉ ፈቃደኝነት ነው። አመሰግናለሁ። ሳይንስ ኮሌጅ በመጀመሪያ